بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. إنه يا الله سبحانه وتعالى فقال هنا زاري دقمو سستنيون حديث إذا المتان يسستنيون حديث بتعلق صحابي أبي هريرة رضي الله عنه وأرضاه تستلال فلن حديث سيهن تلكي هنا قمنا قر يمياس جبت بتلي ان رزا الله سبحانه وتعالى يمرطاچو دغاغ باروچو يمينوراچون كفتهنيانا اسدساچونا اطافنتا گلص ادرغو يمياسقمت حديث نو. حبيب الرحمن الرسول صلى الله عليه وسلم بزي حديثاچو مندنو ميلوت ان رسول الله صلى الله عليه وسلم قال اذا احب الله العبد عندن باريا الله سبحانه وتعالى بوددو جيزي ويم بمي ودو جيزي عندن سو عندن يا الله أغلقاي عندن باريا ارسو الله سبحانه وتعالى بوددو جيزي ألو نادى جبريل الله سبحانه وتعالى تلقون ملائكة جبريل اترال كزاس كتراوس بوهلاس انده لوال الله سبحانه وتعالى لجبريل إن الله يحب فلالا فأحبه. الله سبحانه وتعالى أكلي يتبالا سو يودوال ويمودوتال أنتم وددو يبالال. الله أكبر. يهتلك هنا اتافنتانو يهتلك هنا ادلنينتنو والله يهتلك هنا دستانو. الله سبحانه وتعالى يانن سو كودرو بوهالا جبريل انترتو سيابكا جبريل هوي هنن اكلي يميبالون بارياين هنن اكلي يميبالون اغلغاين ودجوال لهنينا انتم وددو الوال جبريل جبريلن الله سبحانه وتعالى كزاس كزياما فيحبه جبريل يانن باريا جبريل يودوال الو رسول عليه الصلاة والسلام. فينادي جبريل في أهل السماء جبريل كودرو بها لازم بلو أي كمتم انجريا وسا سماي لي ودالوت ملاك توتش باتك علي ودى سماي بالبيتوتش وزايواري لهونوت ملاك توتش اندقنات الريوني استلالفال. فينادي يترال جبريل في أهل السماء بسماي وستيالوت ملاك توتش يترال ألو رسول عليه الصلاة والسلام كزياس من يلاتشو يهون جبريل جبريل ما كتراتشو بوهلا يميلاتشو اندهنو إن الله يحب فلانا فأحبوه أكلي يتبالون سو الله سبحانه وتعالى ودوتال إن أنتم وددو تيبلاتشو ألو رسول عليه السلام. فيحبه أهل السماء بسما يالوت ملأكتو تباتك عليان يا الله سبحانه وتعالى ادلنيا دستنيا باريا يودوتال. ثم يوضع له القبول في الأرض كزام بمدر لاي سووش زندا تقباينتن سووش زندا تودا جنتن يا قنيال ألو رسول عليه الصلاة والسلام. يا أحباب رسول الله قديه انديت يالا تلك هنا ادلنينتنا والله يهتلك هنا ادلنو يهتلك يهنا دستانو يهتلك يهنا والله يا الله سبحانه وتعالى رحمة إذنتنو يتوسنو سوتشنجي آغنيتم ارسو الله سبحانه وتعالى اني أكلن ودجوالو كالاتشو باروتشو الله هدرقن بارك الله فيكم. الله سبحانه وتعالى نفكر مانيت يرسو يا الله سبحانه وتعالى انتلك يهنا نودتا مشلم كزيه بلاي يسو ليج لياغن يو يمي تلو تلك ستوتا تلك يهونا الدل تلك يهونا أقات آمي يلم فتسمو من ألك الزابوها لا سبحان الله. الله سبحانه وتعالى كودده كو
ሁሉም ወደደህ ማለት ነው። አላሁ ሱብሃነሁ ወተዓላ ወደደህ ማለት የዱንያም የአኺራም ህይወትህ ሰመረ ማለት ነው። እርሱ አላሁ ሱብሃነሁ ወተዓላ አንተን ወደደህ ብሎ ማለት ከመጥፎ ጠበቀህ ወደ መልካም ነገርም አመላክተህ ማለት ነው። እርሱ አላሁ ሱብሃነሁ ወተዓላ የወደደህ የሆነ እንደሆነ ሁሉ ነገርን ያሳምርልሃል። ያ ሱብሃነላህ፣ ይህ ትልቅ የሆነ በርግጥም እድል ነው። አላህ ከእድለኞች ያድርገን። ነዓም እነርዛ አላሁ ሱብሃነሁ ወተዓላ ውዴታ የሚያገኙ ሰዎች በምን ምክንያት ነው? አንተስ፣ አንቺስ፣ እኛስ የእርሱ የአላሁ ሱብሃነሁ ወተዓላን ውዴታ ማግኘት እንፈልጋለን ወይ? መቼም አልፈልግም የሚል ሰው እንደሌለ እርግጠኛ ነኝ። ሁላችንም የእርሱ የአላሁ ሱብሃነሁ ወተዓላን ፍቅር፣ የእርሱን ውዴታ መውረስ ማግኘት እንፈልጋለን። እንግዲያውስ ታዲያ የአላሁ ሱብሃነሁ ወተዓላን ውዴታ እንድንወርስና የእርሱ የአላሁ ሱብሃነሁ ወተዓላን ፍቅር እንድናገኝ የሚያግዙን ነገሮች እነማን ናቸው የሚሉ ጥያቄዎችን ልናነሳ ይገባል። አዎ፣ እነማን ናቸው እነዚህ? ምን ስናደርግ ነው አላሁ ሱብሃነሁ ወተዓላ የሚወደን? ምን ማድረግ አለብን የእርሱ የአላሁ ሱብሃነሁ ወተዓላን ፍቅር ለመውረስ? አንደኛውና የመጀመሪያው ግንባር ቀደሙ ኢትባዑ ማ ጃአ ቢሂ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም የመጡበትን መንገድ ሙጥኝ ብሎ የመያዝ ነው። የእርሳቸውን ፈለግ መከተል ነው። የእርሳቸው የረሱልን ፋና ዱካ በዱካ ተከትሎ ተግባራዊ ማድረግ ነው። ነዓም፣ ለዚህ መረጃችሁ ምንድን ነው ከተባለ አላሁ ሱብሓነሁ ወተዓላ ሱረቱ አሊ ዕምራን ቁጥር 31 ላይ ያስቀመጠው የቁርአን አንቀጽ ነው። አላህ እንዲህ አለ፣ ቁል ኢን ኩንቱም ቱሒቡን አላህ፣ እናንተ በእርግጥም አላሁ ሱብሓነሁ ወተዓላን የምትወዱ የምታፈቅሩ የሆናችሁ እንደሆን ፈተቢዑኒ፣ እኔን ተከተሉኝ በላቸው። አንተ ሙሐመድ ሆይ ሰለዋቱ ረቢ ወሰላሙሁ ዓለይህ ዩሕቢብኩሙላህ፣ እኔን የተከተላችሁ የሆነ እንደሆነ እኔ ስሩ ያልኳችሁን የምትሰሩ የሠራሁትን የምትፈጽሙ የሆነ እንደሆነ የእርሱ የአላሁ ሱብሓነሁ ወተዓላን ፍቅር የአላሁ ሱብሓነሁ ወተዓላን ውዴታ ያወርሳችኋል፣ ታገኛላችሁ፣ አላህ ይወዳችኋል። ዩሕቢብኩሙላህ። ይህ ብቻ አይደለም፣ አላሁ ሱብሓነሁ ወተዓላ የወደደው የሆነ ሰው ደግሞ ሌላም ተከታይ የሚመጡ ጥቅማ ጥቅሞችም፣ ሌላም መልካም ነገሮች፣ ሌላም ሽልማቶች አሉት። ምንድን ነው ከነዛ ውስጥ አንዱ? ወየግፊር ለኩም ዙኑበኩም፣ እርሱ አላሁ ሱብሓነሁ ወተዓላ የሰራችሁትን ወንጀል በአጠቃላይ ያብስላችኋል፣ ይመራችኋል። ወላሁ ገፉሩ ረሒም፣ እርሱ አላሁ ሱብሓነሁ ወተዓላ አዛኝና ይቅርባይ ወንጀልን የሚምር የሆነ ጌታ ነው ብሎ አላህ ይናገራል። ይህ መረጃችን ነው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም የመጡትን መንገድ ጥለን ሌሎች ሰዎች የፈጠሩትን ሌሎች ከኪሳቸው አውጥተው ዲን ውስጥ የጨመሩትን የምንከተልና ያን ሙጥኝ ብለን ደግሞ ይዘን የምንሄድ ከሆነ ነገ የውመል ቂያማ የሚኖረን እጣ ፈንታ እጅጉን አስከፊ ነው የሚሆነው። አሕበቲ ፊላህ፣ ነስአሉላህ አሰላመተ ወልዓፊያ። አላሁ ስብሓነሁ ወተዓላ ከእርሱ ቅጣት ከእርሱ ቁጣ ይጠብቀንና ይህ የመጀመሪያ ነው። አሕበቲ ፊላህ፣ ሁለተኛው ደግሞ እርሱ አላሁ ሱብሓነሁ ወተዓላን መጠንቀቅ ነው፣ እርሱን መፍራት ነው። እንደዚሁም ደግሞ በድብቅ ለሰዎች ምጽዋትን ሰደቃን መስጠት ነው። አላሁ ሱብሓነሁ ወተዓላ በቁርአኑ አሁንም ሱረቱ አሊ ዕምራን ቁጥር 76 ላይ እንዲህ ይላል፣ በላ መን አውፋ ቢአህድህ ወተቃ ፈኢና አላህ ዩሒቡ ልሙተቂን። አላህ ምን አለ? እነርዛ ቃላቸውን ያላጠፉና ተግባራዊ ያደረጉ የሆኑ ሰዎች የገቡትን ቃል ኪዳም ተፈጻሚ ያደረጉ የሆኑ ሰዎች እነርሱና እንዲሁም ደግሞ አላሁ ሱብሓነሁ ወተዓላን እየፈሩ እነዛ ሰዎችን እንረዳለን ብለው በአላህ መንገድ እንታገላለን ብለው ሲያበቁ የገቡትን ቃል ኪዳን በአጠቃላይ የፈጸሙ የሆኑ ሰዎችና እርሱ አላሁ ሱብሓነሁ ወተዓላ የፈሩ የሆኑ ሰዎች እነዚህ አይነት ሰዎችን እኮ ፈኢና አላህ ዩሒቡ ልሙተቂን፣ አላህ እነርዛ እነርሱን የሚፈሩ የሆኑ ሰዎችን ምን ያደርጋል? ይወዳላል አላሁ ሱብሓነሁ ወተዓላ። ሳዕድ ብን አቢ ወቃስ ረዲየላሁ አንሁ አርዳ ሲናገሩ ምን አሉ? ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መላእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና ሲናገሩ ሰምቻለሁኝ አሉ። በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋት እያወረዳችሁ ባረከላሁ ፊኩም የቁል ማዛ ቃል ኢና አላህ ዩሒቡ ልዓብደ ተቂየ ልገንየ ልኸፊየ። አላሁ ስብሓነሁ ወተዓላ እርሱን ፈሪ የሆነ በሰጠው የሚብቃቃ የሆነ
እንዲሁም ደግሞ ስራውን መልካም ስራውን የሚደብቅ ይሆነን ባሪያ ይወዳል ብለው ሲናገሩ ረሱል አለይሂ ሰላቱ ወሰለም ሰምቻለሁኝ ብለው ይናገራሉ። ይህ ሁለተኛው የመጀመሪያው የረሱል አለይሂ ሰላቱ ወሰለም ፈለግ መከተል ነው። ሁለተኛው አላህን መፍራትና በድብቅ ሰደቃን መስጠት ነው። ሶስተኛው ደግሞ አልኢህሳን ለሰዎች መልካምን መዋል ነው። ስራን ማሳመር ነው። ባረከላሁ ኢህሳን ብሎ ማለት ان تعبد الله كانك تراه فان لم تكن تراه فانه يراك الله لك እንደምታየው አድርገህ ልትገዛው በቃ ፍልፊት አድርገህ الله لك እንደምታየው አድርገህ ልትገዛ ነው። ያን ደግሞ ማድረግ ካልቻልክ እርሱ ይመለከተኛል ብለህ ስራህን መፈጸም ነው ማሳመር ነው ማለት ማሳመር ነው። الله من قال واحسنوا ان الله يحب المحسنين ስራችሁን አሳምሩ ስራችሁን አስውቡ እርሱ አላሁ ሱብሃነሁ ወተዓላ ስራቸውን የሚያሳምሩ የሚያስውቡ ይሆኑ በጥንቃቄ የሚፈጽሙ ይሆኑ ሰዎችን ይወዳል አለ ሱረቱል በቀራ ቁጥር 195 ላይ። نعم አራተኛዎቹ ደግሞ እነዛ ታጋሾች ናቸው። አላህ ከታጋሾች ያድርገን። አላህ ስራቸውን ከሚያሳምሩ ባሮቹ አላህ ያድርገን። አላሁ ሱብሃነሁ ወተዓላ እርሱን ከሚፈሩት እርሱን ከሚጠነቀቁ የነብዩን ሰለላሁ ዐለይሂ ወሰለም ፈለግ ከሚከተሉ ባሮቹ አላህ ያድርገን። نعم አራተኛዎቹ እነዛ ሰብርን መንገድ አድርገው የመረጡ ሰዎች ናቸው። ችግር ሲያጋጥማቸው መከራ ሲያጋጥማቸው የተለያዩ ፈተናዎች ሲያጋጥማቸው ሰብርን የመጀመሪያ አማራጭ አድርገው የያዙ ሰዎች ናቸው። አላህ ከሰብረኞች ያድርገን። ሰብረኞች አላህ ዘንዳ ያላቸው አጅር ፈጽሞ ማንም አያውቀውም። انما يوفى الصابرون اجرهم بغير حساب ነው አላህ የሚለው። እነዛ ታጋሾች እኮ አላህ ዘንዳ የሚመነዱት ያለ ሂሳብ ነው። ነገ የውመል ቂያማ ምን ያህል ምንዳቸው ምን ያህል እንደሆነ እርሱ አላህ እንጂ ማንም አያውቀውም ነው። ኢዘን እነዛ ሰብር የሚያደርጉ ሰዎች ነው አላሁ ሱብሃነሁ ወተዓላ ፍቅር የሚወርሱት። የእርሱ የአላሁ ሱብሃነሁ ወተዓላን ውዴታ ማግኘት የሚችሉት እነዛ ሰብርን የሚያደርጉ ናቸው። አላሁ ሱብሃነሁ ወተዓላ አሁንም ሱረቱ አሊ ዒምራን ቁጥር 146 ላይ እንዲህ አለ ወላሁ ዩሂቡ ሳቢሪ አላህ እነዛ ታጋሾችን ይወዳል አለ አላሁ ሱብሃነሁ ወተዓላ። ኢዘን የሚታገሱ የሆኑ ሰዎችን ችግር ሲያጋጥማቸው መከራ ሲያጋጥማቸው በአላህ መንገድ ላይ የሚታገሱ የሚሰብሩ ጽናት የሚያደርጉ የሆኑ ሰዎች እነርሱ በርግጥም አላሁ ሱብሃነሁ ወተዓላ የሚወዳቸው የሆኑ ሰዎች ናቸው። አምስተኛው በአላህ ላይ የሚመኩ የሆኑ ሰዎች ናቸው። በአላህ ላይ መመካት ሁሌም ቢሆን መጠጊያህ አላህን ማድረግ መመኪያህ አላህን ማድረግ ሁሌም ቢሆን መደገፊያህ እሱ የሆነ እንደሆነ አንተ የአላሁ ሱብሃነሁ ወተዓላን ፍቅር የአላህን ውዴታ ለመውረስ ተዘጋጅተሃል ማለት ነው። ቀርበሻል ማለት ነው። አላህ ከተወካዮች በእርሱ ብቻ ከሚመኩ ሰዎች አላህ ያድርገን። አሁንም ሱረቱ አሊ ዒምራን ብዙ ምስጢሮችን ያዘች ቁርአን ሱራ ናት። እዛ ውስጥ ቁጥር 159 ላይ አላህ ምን አለ ፈተወከል ዐለላህ በአላህ ላይ ተመካ إن الله يحب المتوكلين الله برسولا يميمكو يهونو سووچن برسولا يميدغفو يهونو سووچن الله يودال الله سبحانه وتعالى إذن الله يميودو برسولا يميمكو يهونو سووچن من معناتنو احبتي في الله ይህ አምስተኛው ነው። ስድስተኛዎቹ ደግሞ የአላህን ፍቅር የሚፈልጉ የሆኑ ሰዎች ሊያደርጉ የሚገባቸው በአላህ መንገድ ላይ መታገል ነው። በአላህ መንገድ ላይ የሚታገሉ የሆኑ ሰዎች እነርሱ የአላሁ ሱብሓነሁ ወተዓላን ፍቅር የአላሁ ሱብሓነሁ ወተዓላን ውዴታ ለመውረስ የቀረቡ የሆኑ ሰዎች ናቸው። አላሁ ሱብሓነሁ ወተዓላ ኢነላህ ዩሂቡ አለዚነ ዩቃቲሉነ ፊ ሰቢሊህ እነርዛ በእርሱ መንገድ የሚጋደሉ የሚታገሉ የሆኑ ሰዎችን እርሱ አላሁ ሱብሓነሁ ወተዓላ ይወዳቸዋል። ልክ እንደ አንድ ግንብ ልክ በአንድ ሰፍ ሆነው የሚጋደሉ በአላህ መንገድ ላይ የሚታገሉ የሆኑ ሰዎችን እርሱ አላሁ ሱብሓነሁ ወተዓላ ይወዳቸዋል ሲል በሱረቱ ሰፍ ቁጥር 4 ላይ አላህ ግልጽ አድርጎ ያስቀምጣል። እነዚህ ብቻ አይደሉም። እነዛ የረሱል አለይሂ ሰላቱ ወሰላም ረዳት የነበሩ የመዲና ሰዎችን አንሳሮችን የሚወድ የሆኑ ሰዎችም እነርሱ የአላሁ ሱብሓነሁ ወተዓላን ፍቅር የሚወርሱ እንደሆኑ አላህ ተናግሯል። ረሱል አለይሂ ሰላቱ ወሰላምም በተለያዩ ነቢያዊ ሐዲሶች ግልጽ አድርጎ አስቀምጠዋል። ከነዛ ውስጥ በራእ ኢብኑ ዓዚብ ረዲየላሁ አንሁ ወአርዳህ ሲናገሩ
قال رسول الله صلى الله عليه وسلم من أحب الأنصار أحبه الله. እነዛ አንሳሮችን ሙሃጅሮችን ተቀበለው ያስተናገዱ የተንከባከቡ የነበሩትን እነዛ አንሳሮች መዲና ሰዎችን የወደዱ ያፈቀሩ የሆኑ ሰዎችን አላህ እነርሱን ወደዳቸው አሉ። ومن ابغض الانصار ابغضه الله እነዛ ደግሞ አንሳሮችን የመዲናዎቹን ተላላክ ከዋክብቶች እነርሱን ደግሞ የጠላ የሆነ ሰው አላህ Subhanahu Wa Ta'ala እነርሱን ይጠላዋል አሉ። በሌላው ሐዲሳቸው ረሱል አለይሂ ሰላቱ ወሰለም ምን አሉ? الأنصار لا يحبهم إلا مؤمن إن ذا أنصار جن مؤمن جن جي أي ودواتهم ولا يبغضهم إلا منافق إن رسون دقمو منافق آن جي أي ترواتهم قالوا رسول عليه الصلاة والسلام كتلهم فمن أحبهم أحبه الله إن رسون يودد يهون سوء قالوا رسول عليه الصلاة والسلام رسون الله وددوا قالوا ومن أبغضهم أبغضه الله እነርሱን ደግሞ የጠላ እነርሱን ደግሞ ያስቆጣ የጠላ የሆነ ሰው እርሱ አላሁ Subhanahu Wa Ta'ala የጠላው ነው አሉ። አላሁ Subhanahu Wa Ta'ala የአንሳሮችን ፍቅር በልባችን ውስጥ ያስርጽልን። ባረከላሁ ፊኩም። እንግዲህ እነዚህና እነዚህ መሰል የሆኑ ተላላቁም ነገሮች፣ ተላላቂ አምልኮ ዘርፎች፣ ተላላቂ የሆኑ ምስጢሮች የአላሁ Subhanahu Wa Ta'ala ፍቅር የሚያወርሱ ናቸውና አላሁ Subhanahu Wa Ta'ala እንዲወደን እነዚህና እነዚህን መሰል ሌሎችን በርካቶች አሉ እነርሱን ተግባራዊ ማድረግ ይኖርብናል። ኢዘን አህበቲ ፊላህ ኢዛ አህበ አላሁ አልዓብደ ናዳ ጅብሪል አንድን ባሪያ አላህ ይወደደ ይሆነ እንደሆነ ጅብሪል ይጠራዋል ማለት ነው። የዛን ጊዜ ይለዋል እኔ እኮ አከሬን ወድጄዋለሁኝና ውደደው ይለዋል። ጅብሪልም ይወደዋል አሉ ረሱል አለይሂ ሰላቱ ወሰለም። ከዛም ጅብሪል መላእክቶችን ይጠራና አላህ እኮ አከሬ የሚባልን ባሪያ ወዶታል እናንተም ውደዱት ይለዋል ይላቸዋል። እነርሱም ይወዱታል። ከዛ በኋላ ደግሞ በመድር ላይ ተቀባይነትን ውዴታን ፍቅርን የሰዎችን ፍቅር ተቀባይነት ሰሚነትን ይወርሳል አሉ ረሱል አለይሂ ሰላቱ ወሰለም። ሐዲሱ የቡኻሪና ሙስሊም የዘገቡት ነው። احبابي اذا ريو حديثاتين هني مثل نبرت لكم نغر نجبتن بتسفا درغالو هذا والله اعلم وجزاكم الله خيرا.